ሰላም ሰላም፣ እንኳን ደህና መጣችሁ ወደ ቻናሌ። ወደ ቻናላችሁ አዲስ ከሆናችሁ ሰብስክራይብ እያደረጋችሁ የደወል ምልክቷን መንካት አትርሱ። ነባር ቤተሰቦቼ እንኳን በድጋሚ በሰላም መጣችሁልኝ። ዛሬም እንደተለመደው ግን ቢሆን አስተያየታችሁን ከታች እየጻፋችሁ እኔንም ሌሎችንም አስተምሩ። ዛሬ ይዤላችሁ የመጣሁት በተለይ ኢትዮጵያ ውስጥ ያላችሁ በቀላል መንገድ የምታገኙት ጸጉራችሁን ልስልስ አድርጎ የምትንከባከቡበት የሚያሳድግ በጣም አሪፍ የሆነ ነገር ነው። ስለዚህ ማለት ነው ሁላችሁም ሰርታችሁ እንደምትጠቀሙት ተስፋ አድርጋለሁ። በጣም የተሰባበረ ጸጉር ይመልሳል። ይሄንን ውህድ ከቻላችሁ ማለት ነው እቤታችሁ አንድ ጊዜ ትሰሩና አንድ ጊዜ ሰርታችሁ ፍሪጅ ውስጥ እያስቀመጣችሁ ማለት ነው በረዶ ቤት በረዶ እያቀለጣችሁ በየሳምንት አንዴ መጠቀም ትችላላችሁ። ኦርጋን ኦይል የሌላችሁ ሰዎች ማለት ነው ትንሽዬ እንትን መጨመር ትችላላችሁ። ኦሊቭ ኦይል መጨመር ትችላላችሁ። ስለዚህ እሱም ከሌላችሁ ደግሞ ትንሽ ኮኮናት ወይም መጨመር ትችላላችሁ። በጣም አሪፍ ውህድ ነው። የተሰባበረን ይመልሳል፣ የፊት ጸጉራችሁን ያሳድጋል። ተጠቀሙበት እሺ፣ በተለይ ኢትዮጵያ ውስጥ ያላችሁ ማለት ነው። አሁን ምን ምን እንደሚያስፈልገን አሳያችሁና ቀጥታ አዘጋጅተን ደግሞ እንዴት እንደምንጠቀመው አሳያችኋለሁ ማለት ነው። ይኸውላችሁ እንግዲህ የሚያስፈልገን ፍሬሽ የሆነ የስጋ መጥበሻ ወይም ደግሞ ሮዝማሪን ነው። እንደገና ደግሞ እዚህ ጋር ይታያችኋል ብዬ አስባለሁ ኦርጋን ኦይል ነው። በሁለቱ ብቻ ነው የምንሰራው። ይሄ በተቻላችሁ ፍሬሽ ወይንም ደግሞ ጓሯችሁም ካለ ኢትዮጵያ ውስጥ ካላችሁ፣ ይሄ በጣም በተለይ ኢትዮጵያ ውስጥ ያላችሁ ይሄ በየጓሯችን አለ አይደል? ከሞላ ጎደል ማለት ነው። ስለዚህ ይሄ ነው የሚያስፈልገን፣ ሌላ ነገር አያስፈልገንም። አሁን ቀጥታ ምን እናደርጋለን መሰላችሁ? ይሄንን ማለት ነው ቀስ እያልኩኝ አጥቤ ስለደረቀ ነው። ልክ እንደዚህ አድርግና ውሃው ከላይ ማለት ነው መዝለል አለበት። እንደዚህ አድርጌ ለአራት ሰዓት ለስለስ ባለ እንደዚህ ሆኖ ለአራት ሰዓት ለስለስ ባለ እሳት ለአራት ሰዓት ኦኬ ይኸውላችሁ፣ አሁን ይኸውላችሁ ግን ተከተከ ነው። አሁን 2:10 ሆኖታል። ቀስ ብሎ ነው አንድ ላይ ነው ያደረኩት። ራሱ ማለት ነው ከለሩ ይቀይራል። ያ ረጅም ሰዓት ነው፣ ግን ሌላ ስራችሁን እየሰራችሁ እንደዚህ ማድረግ ትችላላችሁ። እሳት ካበዛችሁበት ጠቀሜታው ይሞታል። ስለዚህ ቀስ ብሎ እንደዚህ ይታያችኋል ብዬ አስባለሁ። አሁን ቆይቼ ደግሞ አሳያችኋለሁ። ከለሩ አያችሁት እየቀየረ ነው አሁን አረንጓዴ ነው የሚሆነው። ሲበቃው ራሱ ያስታውቃል። በቃ ሌላ ብዙ ነገር ያስፈልገውም ይሄንን አጥልለን ብንፈልግ በአስፕሬ መንፊያ ካለን በዛ ማድረግ እንችላለን። ካልሆነ ግን ዝም ብለን በምንፈልገው ቦትል እናደርግና ሰውን ጸጉራችንን ማለት ነው በዚህ ማሳጅ ማድረግ ነው። ማሳጅ ማለት በጣም ለጸጉር እድገት ወሳኝ ነገር ነው። በሳምንት አንዴ ጸጉራችንን በአለን ቅባት በእንደዚህ አይነት ነገር ማሳጅ ብናደርገው እድገቱን እናፋጥነዋለን ማለት ነው። እንግዲህ ይጠቅማችኋል ብዬ በተለይ ይሄንን ኢትዮጵያ ውስጥ ያላችሁ ብዙ ገንዘብ ሳታወጡ ግን ቤታችሁ ውስጥ ማለት ነው እንደዚህ መጠቀም እንችላለን። ሾላ አለ፣ መርካቶ አለ። መርካቶ ብቻ አይደለም፣ በተለያዩ ጉሊቶች ይሄንን የስጋ መጥበሻ እንደ ልብ አይደል እንዴ 5 ብር ያክል አውጥተን ይሄንን እንደዚህ ብናደርግ በጣም ማለት ነው ለሁለት ወር መጠቀም እንችላለን። እንደዚህ ከፋፍለን በረዶ ቤት እናስቀምጥና ሁለቱን ፍሬ ምናምን እያነሳን ለአንዳንድ ጊዜ መጠቀም እንችላለን። ይጠቅማችኋል ብዬ አስባለሁ። እንግዲህ ከፈለጋችሁ ማለት የምትችሉ ተጠቀሙት። ከዛ ውጭ ደግሞ አንድ ነገር የምነግራችሁ ማለት ነው ዩቲዩብ ላይ ግቡና እዩ። በጣም ማለት ነው ከ130 ዩቲዩበሮች በላይ የውጭ ዩቲዩበሮች ጥቁሮችም ነጮችም ሰርተውታል ይሄንን ማለት ነው። ጓደኛዬ ጥቁር ዩቲዩበር ይሄን በብዛት 3 ሰርተዋለች። በጣም ብዙዎች ደግሞ ወደውላታል። እንግዲህ እናያለን ማለት ነው። አብራችሁን ቆዩ።
የውላችሁ አሁን 4 ሰዓት ሆኖታል። አሁን ታይታላችሁ አሁን አንድ አያችሁት ምን አይነት ከለር እንደሚሆን አንድ ነገር ልንገራችሁ አሁን ይሄን አያችሁት ይሄን አንድ ዙር ጨምረዋለሁ ለሚላባከን ማለት ነው እሺ አንድ ዙር 4 ሰዓት ሳይሆን የተወሰነ አድርጌ እንዲበዛልኝ ማለት ነው አሁን ይሄን የእውነት ረጅም ጊዜ መጠቀም ትችላላችሁ እንዳልኳችሁ ጎረቤቴ ጓደኛዬ ይሆናል ያው ግን ጎረቤቴ ነች ዩቲዩበሯ የጥቁር ዩቲዩበር በጣም በተደጋጋሚ ሰርተዋለች የነሱ ጸጉር ደግሞ በጣም ጠንካራ ነው ግን በጣም እየተጠቀመችበት ስለሆነ እንዴት እንደምትጠቀመው ስለማውቅ በቃ አሁን ልክ አስቀምጥና ስፈልግ ሁለቱ ፍሬ በረሮችን ያማማው ማለት ነው እንደዚህ መጠቀም ይችላል ማለት ነው አሁን ይሄን እንተለዋለሁ ለእናንተ እንትን ለማሳየት ያክል ማለት ነው ይሄንን አሁን ምን ታረጋግበታለች መሰላችሁ ወይም ሁለት ማንኪያ መጨመር ትችላላችሁ እንደዛ አድርጋችሁ ታዋህዱና አሁን ይሄንን ማለት ነው መቀዝቀዝ ስላለበት ስለሚያቃጥለኝ ወይ ወደ ማታ ከባቢ ነው አጭር ቪዲዮ አስገባላችኋለሁ ጸጉሬ ላይ ሳደርግ ወይንም ደግሞ ያ ነገ ጠዋት ማለት ነው ግን ቪዲዮ ላይ በመጨረሻ ታገኙታላችሁ ማለት ነው አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ ግን መጨረሻ ላይ እንዴት እንደማደርገው ማየት አትርሱ አብራችሁ ስለቆያችሁ እጅግ አድርጌ አመሰግናለሁ አገራችንን ኢትዮጵያ እንደዚህም ደግሞ የኤርትራ ምድር ሁሉንም እግዚአብሔር ይባርክ ይጣብቅ ፍቅር ያብዛልን ሁላችሁም በእያላችሁበት የእግዚአብሔር ሰላም ይብዛላችሁ ወዳችሁ ያ እንግዲህ ጠቅማችኋል ብዬ ተስፋ አደርጋለሁ በሌላ ቪዲዮ እስከምንገናኝ ታዲያ ሼር አድርጉልኝ በተለይ ኢትዮጵያ ላሉ እንዲጠቀሙበት ሼር አድርጉላቸው ሁላችሁም የሚመቻችሁ እንደዚህ ማድረግ ሞክሩት ከዛ አስተያየታችሁን ንገሩኝ ሌላ የሽበት ባለፈው ነግሬያችሁ ነበር እንዳልኳችሁ ስላልተሳካን ያላመጣውላችሁ ሌላ ሞክሬ ይዤላችሁ እመጣለሁ አሁን ከፐርስሊ የሰራሁት ክሬም አለ ፕሊስ እሱን ነገር ግን በጣም ተጠቀሙት በጣም አሪፍ ነገር ነው እንግዲህ ከሁለቱ የትኛውን እንደማስቀድመው ባላውቅም ማለት ነው የፐርስሊ ክሬም የእውነት በጣም አሪፍ ነው ተጠቀሙት በጣም ነው መወዳችሁ ሁላችሁም ሰላም ሁኑልኝ በሌላ ቪዲዮ እስከምንገናኝ